ቢዲ ዳኒ ሀረማን እየደሱ አይደለም ቢኪሲ ያኒ ቆይ ያንሽ አንቺ ሰላቱ እኔ ልንሻሉ አቀላጥፋለሁ ንገሪኝ ለኔ ምንድን ነው ያልሽው ቢኪሲ ያኒ ኦ ዚዲ ቃቡሽ በቃ ኧረ ተው አንተ ሽማግሌ ተው አንተ ክብረት ነሽ አሩክ ነው ምን ሆነ በላ እኮ እሺ ሰንዘር እስኪም ሳደማ ቁጭ በሉ ኧረ ሶስት ቀን እንኳን ሳይጠቀምበት ስልኩን ገና አዲስ እኮ ነው አስንዬ አስኒ ለኔ ንገሪኝ እንዴ ምንም ያልተማሩ ምን ይገባቸዋል ብለሽ ማ አንተ ልትለው አሁን ነው አለው እንዴ መጀመሪያ ትርጉሙን ንገሪ ትርጉሙን በኔ ዘርላኝ ያቆማል ቢኪሲ ያኒ እንዴት ዋላችሁ ማለት እና ለዚች ነው እንዴ ዛሬ ምን ችግር አለው ምን መሰላችሁ እንዴት ዋላችሁ አረ ምን አንተ ደነስ ማን በአማርኛ አለ ወንድ ካለ እንደሷ በኒዘርላንድኛ ቅልጠፍጠፍጠፍ አድርጋ ትናገር ኩሪናፍ አማርኛ መናቀ ነው ፈረንጆች እንኳን በማስትሬት ደረጃ የሚማሩ ትምህርት ነው ወይ ወንድም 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 ወይ ወንድም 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 ቆይ ቆይ እንዴ ቆይ ቆይ እኔ ምንም ቆይ ምን የሚያስለቅሳችሁ ነገር ምንድነው አረ ተረጋጋ ወንድም ነው ሻሉ አረ ስልኩ በደንብ ያዟት ትታዩኝ ምን ሆናችሁ ነው ወንድም ሶሻ ማነው ሱሴ አሽልበ ይሞታ አይደል እንደውም ሀገራችን አንድ ሱሰኛ አቃለለች ዝም በይ አንቺ ወፈፌ እኔ አላምንም ሶሻል ሞተም ሶሻል ማኑ ከማኑ ሞቷል ተነስ በእናትህ አልቅስ እንደ ቅድሙ ተነስ አልቅስ አረ በቃ ለአንድ ሱሴ ብዬ ደግሞ እንበይ ልጨርስ የቀረም በይነ ለተፈናቀሉት ወገኖቼና ለኑሮ ውድነት አለች ወይ ለኑሮ ውድነት ወይ ለኑሮ ውድነት ወይ የተፈናቀሉት ቁጭ እንዴት ዋላችሁ እንዴት ዋላችሁ እግዚአብሔር ይመስገን ሱሴ አይቶ ኦኬ ኦኬ አላበቀውም ሱሴ እኮ መንፈሱ ነው መንፈሱ በስመ አብ ወልድ ወመንፈስ ቅዱስ አራ አማትባ በስመ አብ ወልድ ወመንፈስ ቅዱስ ወይኔ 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 እኔ ማለም ንበለ ማለም ንበለ ማለም ለላሸ ምን ሆናችሁ ነው የምታለቅሱት እንዴ ማማ እናንተስ ምን ሆናችሁ ነው የምታለቅሱት ዲስክራስ ያጥቶ አረ አንተ ነገር እንጂ ሲመጣን ይሌላ አስወራሩኝ እኮ እንዴ አረ ምኑ ይነገረ በቃ ለጻለታ ጣልቆ በዘፈራችን እንደለባችን መስረቃን ይችላል ታውራ አታ ትናገራላችሁ ተናገሩ ካልብጣ አረ ጣጣም የሚሆን መጨረስ ኩኩሻ ወጣች ወይኔ ጓደኛዬ ተባሉ ተባሉ አልወጣችም ኩኩሻ አልወጣችም መጣች ብትሞት ማለት ነበር መጣች ከስጀት ተመለሰች ምን? አዎ እንዴ? እውነት? ደግሞ የታችንንም እየፈለገች ነው ሞት ይፈልግ አፈሉ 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 ሶሶቼ ጉድ አፈሉ ቀበሪያው ሁላችንም የማንም ዱላሎች የኔን ለን የምትወጣበት እስኪ ወንድ ከሆንክ ሰንዝር ዲስክራስ ያቶ አንቺ ሴትዮን ምንድነው ማረግሽ ቆይ ሁልጊዜ በደስታ ሰዓት ነው የምትመጪ ምቀኛ ነሽ አቃሉ ገብቶሻል እንዴ ነሽ ግን ባለ አንተ እኔም ባረ ያልከኝ ነው ሌላ ሰው አይታይኝም ታዲያ ምን ይመስላል አይገርምም እኔማ ቻኮሌት ነኝ እሺ አረ እባክሽ ባለ ስንቱ
ራሻችንልሽ ኩንታ ኩንቴ ሻንቅላ ይሻልሻል። ምን ይመስላል? ምን ይመስላል? እስኪ ለነገሩ ተው፣ ካንተ ጋር የምጨቃጨቅበትም ጊዜ የለኝም። እሺ አሁን ጨዋ አለ የለህም? አለኝ። ቆይ ግን አለ ጨውን ምን ልሰሪበት ነው? ወጥ ልሰራበት ነው እንዴ? ወጥ ደግሞ በጨሮ ቢሰራው ነው። እስከ ዛሬ ድረስ ለወጥ ያል ስኳር አልነበረ እንዴ ስትወስጂ የነበረው? ያውም የወንጂ ስኳር ያልነበረ ካልሆነ እያለ። ቆይ አንቺ ለመሆኑ ግን ወጥ መስራት ትችያለሽ? መቼም አንቺ ጨውን ብቻ ነው ብጨምሪ። እና እንዴ ሰው እኮ ከስተቱ ይማራል። አሁን በጨው እንደሚሰራ ነገሩኛ። ምን ሆንክ? መጀመሪያ መቀመስ አለብህ። ገብቶሻል አይደለ? ቼክ ይደረጋል ደግሞ በኋላ። ከነጭ አሸዋ ጋር ቀላቅሎ ነው የሸጠልኝ ብለሽ ልከሽ ነው? ዘንድሮ መክሰስ ቀሏል። ዋትሳፕ ሾፐር፣ አንቺ እዚህ ደግሞ ምን ትሰሪያለሽ? እስኪ ዞር በይ። ፊልም እያየው። ቆይ ሰሞኑንማ ሳትባረሪ አትቀሪም። በጣም ታሾፋለች እኮ ቤት ስንት ስራ እያለ እዚህ ከዚህ ጋር ትጀናጀኛለሽ። አንቺ ይሄ ጮ እንዴት አባቱ ነው የሚመደው? አንቺ ብቻውን ሲቅሙት እንዴት ነው የሚያስጠርዛል? ስታፕ፣ አንተ እንደዚህ እያጨማለክ ነው እንዴ ለእኛ የምሸጥልህ? ለዛውም እኛ ፓስታ ውስጥ፣ ሳላድ ውስጥ ስንት ውስጥ ነው የምንጨምረው? ተይ እንጂ። እና የሁሉ ምግብ ያለ ጮ እንዴት ይበላል? ይኸውልሽ እኔ እጄን ከሆነ ደግሞ አሁን ንጹህ ብታይ ከሽንት ቤት አሁን ገብቼ ታጥቤ መሚ ከሽንት ቤት እንዳትጨርሰው። ምን አይነት ደፋር ነህ በእናት አንተ! ከሽንት ቤት መተህ ነው እንዴ እንደዚህ እንትን የምትለኝ? ምን ሆነሻል? ኧረ ያሾፋል። ምን ይመስላል? በእግዚአብሔር ምን ይመስላል? ምን ይመስላል ደግሞ እንደዚህ አትይኝ። እዛ ሼሪክ ላይ ያለውን አህያ ነው የምትመስለው። እሺ ደግሞ ሽሬክ ማለት ማን ነው ሽሬክ? የፖለቲካ ፓርቲ መሪ ነው? አረ አይደለም። የሻሩክ ቅጥል ስም ስነ ስርዓት። በሻሩኬማ ቀልድ የለም። ወደ እባክሽ ተይ እንጂ። ቆይ ግን ምንድን ነው እንዲህ እንደ አፍሪካ መሪ አኞ ስጋ መሆን? ግግም አላችሁ እኮ ካልፈለጋችሁ አተውት። እኔም አልተውም። ሚቱ አልተውም። ደፋር። ወደ ደጋ በሉ። ይኸው ጸቡን እዛው ያምራል። እሺ ይሄ ስራ ቦታ ነው። እኔ ሰርቼ ልብላበት። ገብቶሻል? በሂሳብ አንጫውን ስማ፣ ጨውን በእጅ ስላጨመላለከው ሰከንዳ እንደሆናል። እሺ እንዴ? አስራ አራት ብላ አምጪ። ምን ሆነሻል? ሰከንዳ አንድ አንቺ መልሽለት። እንደዚህ ያጨመላልቀው ነው እንዴ ሰርሰን ምን በለው? ተው እሺ። ያው ያ ዊ ጎይንግ ቱ ሱፐር ማርኬት። ኦኬ አንቺ ነይ። ከመጀመሪያው ነው ቆይ፣ የጨው ሰከንዳ አንድ ያለው ወሬ በበዛበት ጊዜ የምን ማማረት ነው? ቆይ ይመጣታል። አይ ማሚዬ አይዞሽ፣ እኔ አገኘዋለሁ። ሞሎ ያረሱ አንተ ደግሞ ስስልባር እንደ ያለ ብታገኘው ምን ታደርገዋል? ሳገኘው ምን እንደማደርገው አንተ ምን አባክ ታውቃለህ? ቆይ ቶኬ፣ ብታገኘው ምን ልታደርገው? እንዴ አራት ቢመጣኝ አንድ አላጣውም። ሰጧል። አታገኘውም፣ አታገኘውም። ይሄ ሲባጎ ቋንጣ መስኪያ ስማ፣ በቦክስ አይደለም በስናይፐር ብትለው ትስቷል። ወይኔ ሀገሬ እንዴት እንደና ገና ለገና ሄድኩኝ ብለኝ ይሄ ኩበቷ እበቷ ጭሷ ምናምኗ ናፈቀኝ። ታት አንተ ደግሞ የታባወቀው ለራሱ ሞተሩ ያልታደሰ መኪና ጭስ እያሸተት አፍንጫ ተደፍ ነው እንዲህ ፊት ረ ቆይ፣ ሞተር ያላደሰ መኪና ጭሱ እንደሚታፍን በምን ነው? እኔ ሞተሩ ያልታደሰ መኪና በልቶ ያልጠገበ አህያ ዳገት ሲወጣ ጭስ ማጨሱን ማለቱ አይቀርም። ለሰባተኛ ጊዜ መንጃ ፍቃድ ወርቀ ከምትዋረድ እሳቸው ይፈተሉ። ይበል ማን እንዲ አፍን መቆጣጠራችን ምንድ ትበለችን? ይበል እንኳንም ተመታ። በእናትህ ለእኔ እንጂ አንተ ላይ መጨከን ታውቃለች። እና ኩኩሻ ኩኩሻ ለእኛ አዝና ታውቃለች። ምን አለ በቀለ ጣጥሞ ሰባብሮ ሰባብሮ ወጣ። አረፉሽ አረፉሽ ብራዘር። ኧረ ብራዳ ብራዳ ኧረ ብራዳ ኧረ ሹ ይህንን ነበረ ይሄ ነበር። ምኑን ሰጠሽ? ኧረ ምኑን ሰጠሽ? ኧረ በል በእናትህ፣ አሁን ምኑን ሰጠሽ ያስብላል። ምኑን ነፈቀሽ ነው እንጂ። በእናትሽ ዋናው ፊቸሩ ይሞላል ይሞላል። እቺ ማክተር ብትሆን ኑሮ ማለት ነው የስምንት ያስሩ ያስሩ ለሳቱን ጨምሬ አይላት ነበር። ታዲያ ለዛ ለዛ ያቺ የሆነች ቀይ አጠር የምትለው
እሷ ትሻለን በቅርብ ያገባችሁ ማን ትወናዋን አለ ታዲያ ለዛ ደሙ ማለት ነው ያቺ በሳምንት ሁለት ተከታታይ ድራማም ታቀርብ ነበርሽ እሷ ትሻለን አሁን በቅርብ ያቆረጠችው ይሄ ደግሞ ማን ጸጉሯን አለ እጂ እኔማ እሷ ባገኝ ማለት ነው ይሁን ይሄ ለብነቴ ስርቆቴን ምን አመቀማቴን ትቼ ሱሲን ትቼ ማለት ነው በቃ ከሷ ጋር ነበር ረሃሙ ነው ካንተ ጋር አሱ መዋል አቆም ነው አንተ ለአንድ ሴት ብለህ ነው እንድምል ልክደይ አረ ባክ ወንድም ቀላል ሸመጠጠ እኔ አዎ አንተ ቦቅቧቃ ፈሪ ነገር ቦቅቧቃ አንተ ቦቅቧቃ እኔ ቦቅቧቃ አይደል ፈሪ ነገር ስታይልሽ ማን ፈሪና ማን ቦቅቧቃ እንደሆነ አሁን እናያለን አረ እንተያያ መልኮ አረ አላወቅኝም መልከኛ ፓክ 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 ቀላል ችግር ወደዚህ ሳያል ሻሩክ ነው አረ ሻሩ ያገር ላይ በስኖር ኖሮ ቻይልድ ሰርቪስ የሚባል ተቋም አለ ልጆችን በሙሉ ለማነጥ ከመውሰድ ለገዘብ ልጆች ምን አገባቸው እና ለሚቀሙት ያው ማሳደግ ካልቻልክ ወደድክም ጠላህም መተ ልጆችን ይነጥቁና አረ ወድጅ እየሰጣችሁ አባራንተ እንዴ ያባራከልክ ባይ እንደው ማንንም ነቃጭ ባፈሪ ይሰጣለን አይ እንደው እነት መስሎት ነው ይሄኔ እነት ስጥ የሚባል አይደለም ልጆቹ ፎቶአቸውን አይሰጡ አንተ ቆይ ምን አይነት ሰው ነው ሻርሽ እኮ በየቤቱ የሄድሽ እንጀራ አትጋግራለች ልብስ ታጥባለች አንተ ቆይ ለልጆቼ ሄደ ወላጅ መሆን ያቅታ አረ ምከሩት አራስዬ ምከሪው ሻሩክ እኔ እኮ ትምህርት ቤት መሄድ የጠላሁት እኮ ስለ ልጆቼ ድድብና መስማት ሰምቼ እኮ ደግሞ እመጣለሁ አቶ ፈክቼ ልጆቼን በትምህርት ቤት ሰዓት ከተማሩ በኋላ ቤት ሄደው ማስጠናት አለብዎት ትላለች ደድብ እኔ ለራሴ እውቀት ቢኖረኝ በየሰው ቤቱ እየሄድኩ ቆሻሻ አደባለሁ አሁን አንተ ግን አንድ ክፍል ነው የሰባተኛ ክፍል ተማሪ ማስጠናት ከብዶ ነው ትላለች ደግሞ እኛ ድሮ ስንማር አንድ ሲደመራት ሁለት ቢበዛ ቢበዛ እንኳን አራት ሲካፈል ለሁለት ሁለት ይሆናል አሁን እቺ ኤክስን አናቷ ላይ ሁለት ቁጥር ይጨምሩና ሲደመር ዜድ ስንት ይሆናል ብለው ይጠይቃል ምን ማለት ነው አሁን የእንግሊዝኛ ፊደልና ቁጥር እንዴት ነው የሚጨምሩት አሃ ቶኪ እና ያካፍሉት ወይስ ቀንሱት ይገርማችኋል ይህ ትምህርት ሚኒስቴር ግን መዋቅሩ ውስጥ ለውስጡ አረ በጣም ተበላሽቷል እንደ ድሮ አለ በስመ አብ አልገባኝም አትልም ምን ነው እዛ ላይ ፊጠር ይኸውልህ ቶኪ ኤክስ ላይ ሁለት ቁጥር ከላይ ሁለት ቁጥር ሲጨምርበት ኤክስ ስኩዌር ነው እሺ የሚባለው ኤክስ ስኩዌር ኖ ሲክስ ሳይሆን ኤክስ ስኩዌር አሁን የሚጣለችው ልጅ አወቀ አላወቀ ምን ይሰራል እንደምንም ተፍጠርጥሮ አስርን ይጨርስና ያው ወያላ ነው የሚሆነው ወያላ ከሆነ እንኳን መደመርና መቀነስ ከቻለ በቃ ሳኩል በእናት አንተ ማን ለማንካት ነው ታውራል ቆጫ አለበት አዘይትንማ ነው ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ አለዘርባቸው ይህ ልጆች ማስተማር ነው ባካችሁ ቻው በላ ማስተማር ለኝም ከጂ ስማይ ልጄ ለጻይ ነው ላስተማረ ሰብ አረ ቢንሽ ሰላም ቢንሽ እኔ ምልሽ እኮ መኪናን እዛ ጋ አከባቢ አቁሚያት እኮ ይት እንዳቆምኩ ሰፈሬ ተፍቶብኝ እኮ ይሄ ከሰፈሬት ነው የሚባለው ዋይ ዋይ ምን አባታቸው ነው የሚመስሉ እነዚህ ምድረ ጀብጀብ ምድረ ሌባ ምን አባቴ የካማዚ እኮ ነው የካዚ ኮና አንቺ ምንድነው አፈሽ ተቆሳትሩ ግንባርሽ ተቆሳትሩ የዋላው ተቆሳትሩ ትችዋለሽ አንተ ሸርምጥ መጥም ያቆሳተር ነገር ያቆሳተር ምን ነው ግንፋለኝ ይበራሉ አንቺ በአየር ላይ እንሳፈፋለሁ በባህር ላይ ዋኛለሁ ዋይ አሁን አረጋው መሄጃ ያሳጣችሁ አሁን መንገዴን ዞር በልልኝ በፖሊስ ሳላ ሲይዛችሁ እንደዚህ ጨብጥ አርጊ ሳሉ ስራችሁ መንገዴን ጥረጉ አንቺ ሜቴክ ይድብሽና ከሰፈራችን የት እንሂድልሽ ቆስቁሱት ምናምን ትናለሽ እንዴ
ደሞ አታፍርም እንዴ? ሌባ ምናምን ነገር ትለናለች እንዴ? ይኸውልሽ እስካል ተያዘን ድረስ ሌብነት ስራ ነው። እሺ እንዴ? ወይኔ ሌባ ሌባ! ወይኔ እነዚህ ሌቦች! ምድረ ሌባ! ራሳን እንደፊት መታይታ የተላተ በቃ ችግር የለም። ይሁን ትራፊክ እንጣና ፕላን መንተስ እንሰለሽ ዛሬ ነው ብሎ ቆውላችሁ ማብዳችኋል እንዴ? ቦሎ ያራስ ወንድም ቅድም መጣቀሳበረ ምን ነው ምትነጃ? ማንን ጋበዲ? በኋላ እናያለን። ሆነ በኋላ ተወራል እናወራለን። እንዳጠፋ አገኛለሁ በኋላ ሸመ ነው ወንድም አሳያለሁ። ማስ ወንድም ነው የምለው ቆም ሰክዮ አራዛረ ሰው ነው አብዷል እንዴ? ወኔ ለማ አይደለም ሰትዮ ሰትዮ ምንድን ነው ታውሩ? አሪ በመት ቦርሳይ እንደዚህ ዞት ሩጠ ሌባ አራክሽኝ እንዴ? ካሜራ ምናምን አንዛጁ ዲቪ ላይ ቀልቦና ምናምን ብለህ ልታሰረጃ ጨረፋራሽ እንዴ? አረ አምን አረጋ ምን ይመን ካሜራ ነው ለሁለት ነው ይዘብኙ ከሮጡት ሌባው ደግሞ ከእሱ ጋር እያወራ ነበረ። አንቺ ግን ለቅልቦና የለሽ ለሰው አትወይ በእናትሽ። አንተ ሰርታት በላት በዚህ እድሜ ትሰርቃለህ? ለሌባ አይደለሁም እናቴ ለራሴ የሁለት የሶስት የአስራ አንድ ልጆች አባት ድሃ ምስኪን ቆሻሻ እየደፎ የምተዳደር አሁን በቃ እንዲህ ነው እንዲህ ነው አትበል። ሰርቃል ወይ ሳልሰረ እንዴ? ምን ብሉት የቅል ጥያቄ ነው አሁን እኔ በሰርቅ ሰረቅኩ ብዬ እንድነግርሽ ዱሮንም ትጠብቂያለሽ? አረሁንአረሁንእንዴ አስመልሰው ቦርሳውን። አረ እኔ ሻሸን ሄዳችሁ ጠይቆት የምን ቦርሳ ነው የምትሉኝ እንዴ? እና ማን ስሉ ክናው ከፋብ ክለለት ተበር ነው እንዴ? ምን ይልብቋከ ነው እኮ ቴቪስ ነገር ነው እየተናገርከ አትመጣም። ኧረ እባክህ ሱሴ ነኝ እያልክ ጥሩም ባይ የነፈው ልምጣ። እባክህ ራስ ጉዳይ ምን እንዳገኘን ይብናት። ኧረ ይሄ ነገር ጀለሲ ጀለሲ ራስ ጉዳይ ላይ ልሮጥ ነው ላሸቀጥጥ ላታመልጭኝ አታሩጂ ና ብያለሁ ና። እኔ ነው አይደለም አይደለም አንተ ነው ሂድ አንተ ኩኩሻ ሂድ። አንተ ነው መሰለኝ። ኧረ እኔ ነው ኩኩሻ። ታዲያ ካንተ ውጭ ሰው አለው ና አልኩ። እሺ መጥቻለሁ ማለት መጥቻለሁ። እቀፈኝ ና እቀፈኝ። አልሰማኝም ልንቀቅ እንዳለቀኝ እንዳትለቃት ቀፋት። በቃ ልቀቀኝ ባክ። እንኳን በሰላም መጣሽ ኩኩሻ። በሰላም አይደለ የመጣሁት በእግሬ ነው ባክ። የዘረጋሁትን እጅማ አልመልስም። እንኳን ደስ አለ። ምንድን ነው ኩኩሻ በመምጣቷ ደስ አላለም እንዴ? አረ በጣም ደስተኛ ነኝ ኩኩሻዬ። እንኳን በሰላም መጣሽ ማለት በቃ ደስ ብሎኛል በጣም። ወንዱ ነሽ? አረ ወንድ ነኝ ኩኩሻዬ። አልሽ ለጠለጥ አንተ ደግሞ ስጠፋ ለምንድን ነው ያልፈለከኝ? አረ ኩኩሻን እኔ አንተን ጠፍተሽ ሳላ ማርያምን ገብርኤልን ራኤልን ሚካኤልን አንቺን አልፈለኩበት ቦታ የለም። ብዙ ቦታ ፈልጌያለሁ ኩኩሻ። ፈልጎኝ? አረ ጭራሽ አልፈለገሽም። ዘመሽን ሁሉ አላነሳም። አረ ውሸቱን ነው ኩኩሻ። ፈልጌሻለሁ እንዴ? ውሸቱን እኮ ነው። አቷሽ ከተናደርኩብህ ደግሞ ታውቀኛለህ። አዎ እንዴና ታሪያ ኩኩሻና ስደት ምናምን ሄደሽ አናም ነገር ሲሉም ታሪያ ሄጄ ልፈልግሽ እንዴና ታሪያ። ግን ቡንዬ ማለት ነው ከመሄድሽ በፊት ናብረን ምናምን ነገር ብትይኝ ይሄ ቡንዬ ንሳኝ እኔ ሄድ ነበር እከተልሽ ነበር ማለት ነው። እሺ አበደርኩ ሳቢ ያታለ ነገር ሳቢ እሺ ማርያም ነገ ጠዋት ነው ቡንዬ ንሳኝ ነገ አመጣልሻለሁ። ይሄ ወጥቼ አስረክብሻለሁ ቡንዬ። ማርያም አትማል። ይኸውልህ ነገ ብሬን ካልሰጠኸኝ እኔ ነው ያርገኝሽ። እሺ እሺ ችግር የለውም አመጣልሻለሁ። ችግር የለውም ሰምተኛላ። ምንድን ነው ያልኩት? ነገ ብሩን ካልሰጠኸኝ እኔ ነው ያርገኝ። ተሳሳትኩ እንደ ኩኩሻ። ይኸውልሽ ሁለት ሺህ ማለት ነው ነገ ካላመጣሽ ብሬን ማለት ነው አቀናብረ ወይኔ ወይኔ
Zimu, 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 Zim